ሰሩት ጓደኛዬ ነው ባንተ ይበረታል አንተ ከኔ ጋር በልታል በልቀኝ ነው ምናምን እንዴ ነው አስመሰለብ ደጋግምከው ቫይራልነት ፈለክ እሱ ነው የሚመስለው በቃ ሰላም ዩቲዩብ አንዴናቹ አቡኔም በድጋሚ ተመልሻለሁ በሌላ በአዲስ ቪዲዮ ዛሬም እንደተለመደው አነጋጋሪ ቪዲዮዎችን ይዤላችሁ መጥቻለሁ ለቻናሌ አዲስ ኮናችሁ ሰብስክራይብ ማድረጋችሁ እንዳረሱ ወደ ቪዲዮ ዊዝ ሂዝ ፍቅረኛ ነው ያለው ከፍቅረኛው ጋር እንዴት ነው ዳግም መታቀምረበት ቦታ ላይ ተገኘው በጣም ባለጌ ነው ቢብ እንደዚህ ካረገ በጣም ባለጌ ነው እንዴት ነው ይቀርሙ ሚስቱ ልጆቹ እናት መታቀርበት ክለብ ዘፈን ያቀርበች እሱ ከፍቅረኛው ጋር ለደቱ እዛም ሄድ ማለት በጣም ባለጌ ነው የሆነ ጥፋት እኮ ሰርቷል ወይ ደሞ ቺት አርጎባታል የተወራው ነገር እውነት ነው ማለት ነው ከዛ በኋላ ያ ሳይበቀው ደሞ ድጋሚ እሱ እየሰራች ባለችበት ሰዓት ላይ ከፍቅረኛው ጋር ሄዶ በጣም ባለጌ ነው በጣም ባለጌ ነው ቤቢ እንደዚህ ካረገ በጣም ባለጌ ነው ኦልሞስት አርጎ ሳያረግ እዛ ቦታ ላይ ሳይገኝ እንደዚህ ደግሞ አትለውም ቢሻ አታረግነትም እንዲህ ለልጆቹ እንኳን አስብ ልጆቹ ምንት ነገር ነው የሚፈጠርባቸው እሷ እናታቸው ፊት ፍቅረኛውን ይዞ ሲመጣ ምናምን እንጂ ሳይረግ ሲጠጣ ምናምን ነገር በጣም ባለጌ ነው እውነት በጣም ባለጌ ነው ቲ ሰይፉ ላይ ቀርቦ ያን ሁሉ ነገር ከተወራ በኋላ ምናምን አስቲ ከይ ሰይፉን የተወሰነ እንዲህ ደግሞ እስኪ እኔ ግን ስኖር በዚህ እንግዲህ 11 ዓመት የትዳር ህይወቴ ምናልባት ማየት ይቻላል ቁጭ ብዬ ሳወራ ስለ ቤቢ ያለውን ነገር መልካም ነገር ነው ሼር ማደርገው መቼም ትዳር ላይ ያለው መልካም ነገር ነው ለሌላውም ትዳር ለሚያስብ ሰው ሼር ማደርገው ስለ ቤቢ ያልኳቸው እነዛ መልካም ነገሮች ነገም ብንለያይ እንኳን ለሱ ያለኝ አክብሮት አይቀንስም መውደድም አክብሮቴ አይቀንስም በዚህ አጋጣሚ ልጆቻችንን ማሳደግ እንችላለን እኔ ጋር ጠላትነት ወይም ጥላቻ የለም ብዙ ዋጋ ነው የከፈልኩት ለትዳሬ በዚህ ድሜ ብዙ ዋጋ ነው የከፈልኩት ማለት ከኔ ከአቅም በላይ ነው የከፈልኩት ለዛ ደግሞ አልጸጸትበትም ትዳሬን ስለምወድ ነው ቅድም እንዳልኩ ነው የምታፈቅረውን ካገባ ልክ እንደዛ ትዳር ግን የገባሁት ነው የምትለው አዎ በቃ ጥሩ ደስተኛ ነኝ ባለኝ አመስጋኝ ነኝ አምላኬን እና ሶስት ልጆች ሳሳድግ በዚህ ድሜ ሁሉንም ሙዚቃ ምንም አቁሜ ነው ወደ ትዳር ስገባም ሳሳድግም እና ብዙ ዋጋ የከፈልኩበት ስለሆነ አዎ ቢስተካከል እንደ እግዚአብሔር ፍቃድ ደስ ይለኛል ካልሆነም ደግሞ ወንድምና እህት ሆነን በንዋይና እንዳይደ አራዮች ናቸው እውነት በእነሱ ሳያቸው ደስ ይላል እና ሌላውም ይህንን ነገር ቢከተል ደስ ይለኛል ስለዚህ ከተሳካ ፕላን ኤ ፍቅር አብሮ የነበረውን 11 12 እያለን በአሉ ፕላን ቢ ደግሞ ካልሆነ እኮ ተከባብሮ መለየት ይቻላል እያለች ነው ትስማማለህ እንደሰማችሁት ነው እንግዲህ ከ11 አመት በላይ ቆየ ትዳርን ከዛ አፍርሰው ከዛ ማይሆን ስራን ይሰሩ እሷም ተሰራበት ቦታ ላይ ሄዶ ከፍቅረኛው ጋር መዝናናት ማለት በጣም ባለጌ ነው ማለት ባለጌ ነው ቲ ሰይፉ ልጅ ሲቀርቡ እኮ አለ አይደለም የሆነ በቃ የሆነ ይስተካከላል ምናምን የሚል ነገር ነበረን እና ደግሞ በድፍረት አይቀርቡም አላ የሆነ ማይስተካከል ነገር ቢኖር እራሳቸው እንደዚህ ቲቪ ላይ ምናምን አይሰቅሉም ነበረ ግን ከዛ በኋላ ቢቢ በጣም ባለጌ ነው ማለት ወሬ ማች ሲኖራችሁ ሄሎ ወይ እሺ አይ ሰሞሽ ነው አውቀሽ ነው መጣት እሺ ሰምል ሰምታችሁ በይ እሰይ ታባቱ በጥፊ በእርግጫም አለው ደስ ይላል ግራ እንኳን ተመታት ዋናው መመታታታቸው ነው እሷ መልሳ ባትሰነዝር ይገፋኝ ነበር አረዝ ቀስል በምልክት ነገር ሲኒያል ወሪ ሞዴል ከባድ ነው ግን ደግሞ ልጅቷም እኮ አጋነነች የሆነ ነገር እንደተፈጠረ ማን ነው ማለታቸው አይቀርም ቆንጆ ነው በነገራችን ላይ ምግቡም እንግዲህ ቆንጆ ይሆናል በለ ማለት ነው ቆንጆ አሹ
ሼፍ ልጅም ነው። አዎ ባለስዳር ነው። አዎ አንድ ልጅ አባት ፋይዞ ነው የሚወለድ ልጆች እናት ልጅ እንደዚህ የሆነ ልጆች እናት ነኝ አላለች። በአደባባይ ቆንጆ ነህ ምናምን ብለው ይመቸው እግር ያየው ባለ ትዳር ነው አለ። የፈጠነ ሴስም የምታውቀው ቤቲ ቤዛ ቤዛ የሴስም የምታውቀው ቤቲ ፋሲካ ሜሮን ፋሲካ ሃና ሙሉ ፋሲካ ለታስፈለው ፋሲካ ሄሊና ፋሲካ ዊኒ ዋድ ሌላ ሴት አታውቅም። አንዲ ቀጥቀጣ ዘጠኛው የኢንተርኔት ፍቅረኛዋ በመጨረሻም ያጎቷ ልጅ ሆና ታገኝታለች። ይቺ ሴት እንግዲህ ከሰሞኑ መነጋገሪያ ሆና ቆይታለች። ኔትፍሊክስም ዶክመንተሪ ሰርቶባታል። ነገሩ እንደዚህ ነው እንግዲህ ከዘጠኛው ፍቅረኛዋ ጋር ገና ሲጀምሩ ፌስቡክ ላይ የተዋወቁት በቴክስት ማውራት ይጀምራሉ። ቀስ በቀስ ግንኙነታቸው ወደ ፍቅር ያድግና ፍቅረኛሞች ሆኖ 9 ዓመት በፍቅር ይቆያሉ። ታዲያ በቴክስትና በድምጽ ብቻ ይያወሩ ማለት ነው። እና ብዙ ጊዜ ለመገናኘት ስትሞክር ምክንያት እየፈጠረ ይርቃት ነበረ። የስቲን ሰው ፎቶ ለቤተሰቦቿ አሳይታ ወደፊት የማገባው ባለቤቴ ይሄ ነው ብላ ለቤተሰቦቿ አሳይታለች። ቤተሰቦቿን በዚህ ደስተኛ ነበሩ። መጨረሻ ላይ ግን አስደንጋጭና ልብ ሰባሪ ነገር ተፈጥሯል። ለምን ወስና ስትሄድ ያገኘችው ፍቅረኛዋ ሳይሆን ያጎቷ ልጅ ነው። ያጎቷ ልጅ ደግሞ ሴት ነች። ይቺ ሴት ቦት ፈጥራ ነበረ እንደ ፍቅረኛ ሆና ለ9 ዓመት ሙሉ ስታወራት የነበረችው። በጣም አሳዛኝና ልብ ሰባሪ ነገር። አረ ላሽ አስባችሁ ሳ 9 ዓመት ሙሉ ያወራችሁት ሰው ፍቅረኛዬ ነው ምናምን ብላችሁ ከዛ በኋላ ያጎታችሁ ልጅ ለዛውም ሴት ስትሆን ማለት ነው። ይሄ እንደ ቀልድ የምናደርገው ነገር በጣም ከባድ ነው። 9 ዓመት ማለት እኮ በጣም ከባድ ነው። ለሴት ልጅ ደግሞ አስቡት፣ እቺ ሴትዮ 20 ምናምን ሊሆና ይሄን ለቴክስት ነው ማድረግ ጀመረች። ከዛ ኦልሞስት 30 ምናምን ሞልቷታል ፍቅረኛ አለኝ ምናምን ብላ ማለት ነው። ከዚህ በኋላ አንዳንድ ሰዎች ግን በጣም ክፉ ናቸው። ቤብ ማሬ ቶሎ ናማ ቶሎ ና እንኳን ደህና ምንድን ነው ይሄ ችግር አለ ኢየሱስ ክርስቶስ ስም አሞል ደው ምንድን ነው እንደዚህ ይደረጋል አይርታ ሳይካብድ ችግር አለ ያለች ነው በላሹ። ሙስታር ላይ ባሎ ሱዶር አላወቀም። ከዛ የኛ ሳ ኖርማል ነው ጀስት ማንም ሰው እየሰራ ኖርማል ነው ብላለች። አሁን አንተ ማንም ሰው እየሰራ አይደል? እኔ ጀስት ቀለል አድርጌ አንተ ትችት አድርገህ ያዝከው እንጂ እኔ ቀልድ ጨዋታ ያዝኩኝ። እስቲ ስራዬ ነው። 10 ሚሊዮን ቪው የገባ ስራዬ ነው። ገንዘብ አገኝበታለሁ፣ በሚሊዮን ገንዘብ እሸጥበታለሁ። ስለዚህ ስራዬ ነው። ትችላለህ ነው አንድ ነገር ልንገርህ። ከኔ ጋር በአካልም ተሰዳድባ አታውቅም፣ ተነጋግረም አታውቅም። ተከባብረን ያለን አለፈቃዴ ቪዲዮ ለቃል አጥፎ ብዬ ቴክስት አድርጌልሃለሁ። ለእሱም ማስረጃ አለኝ። ለእያንዳንዱ ነገር ደውዬልሃለሁ፣ ማስረጃ አለኝ። ጠይቄሃለሁ። አጥፈው ከኔ ጋር ችግር የለብም።
ስቲፍን ለብቻው ብዙ ታይም ማግኘት ይችላል ማክረፍ ይችላል ከሱ ጋር ኮንፊ ቪዲዮን አጥፋለን እኛ እንናገርም ቆም ያለ ፈቃዴ ለቀቀው አጥፋ ብያለሁ ላንተ ብቻ አይደለም ለይሳም ቴክስት አድርጌያለሁ ለሚያውቁ ሰዎች ሁሉ ነገ ደግሞ ቪዲዮ ደግምባለሁ ይላል እንጂ ሻንተ ጋር ለዛም እንደምታመጣ ያለው ለምሳሌ ይሄኛው ቴክስት ለማን የላኩት? የደወልኩት ለማን ነው? አንተ ወንድ ቆንክ በውስጥ ማውራ ከሆነ ለምን አንስተህ አላወራህም? መልሻ ነው ሮክ ማሚት ሞት አልመለስክልኝም ቴክስቱ ሲል ነው አልመለስክልኝም አላወራህም ክርስቶስን አላወራህም ተጫወትክ ማውራስን ቢያልክኝ ይኸውልህ እዚህ ጋር ቪዲዮ አለ ማስረጃ አለ ኢንስታግራም ዲሊት አለ ከደወልክልኝ ካነሳውና ካወራኝ ይኸው ማስረጃ አሳይ አላወራኝም አላናገርከኝም ጭራሽ አልመለስክልኝም ኢሳምን ጠይቀው ለኢሳምን እንዳልኩት ሰማይ ከሌጋ ችግር የለበት ስድስቱ ነው ያላነሱልኝ ለኔ ክርስቶስን ደውዬላሉ አላወራኝም አትዋሽ እዚህ ጋር የውሸት ሳይሆን ሪል ነገር አውራ ከኔ ጋር አንተ ጋር ተሰዳርበና ካለ ጆሲ ስማይ እኔ አሁን ይሄ ለሳደብሽ አልኩት ቁጭ ብዬ ይኸውልህ ጃኒ ጋር ስሚያት ወደ እናንተ መጥቼ ጊፍት ልሰጥ መጣት ይኸው ማትሙት ይላል ወደ እናንተ መጣ ስል ስለ ሮዚ ማውራት ጀመራት ሌላ ወሬ እንዲህ ምን አገባህ አንተ ምን ትጠብቃለህ አንተ ስማ ረሙን ቪዲዮን ይለቀቀውና በዚህ ቪዲዮ ነው ጻውበት ጀመረው እነሱ ሁለቱ ሙዚቃ እንደሚሰሩና ቃል ከዛ ላይ በዛ በተጨማሪ ደግሞ በቃ ገቢን ያገኙበት መንገር እኛ ሰደብናቸው እሱ ሰደባቸው በቃ ሸጠውት ብር ያገኛሉ ከዛ ያለ ፍቃዳቸው ቪዲዮ ከለቀቀ ደግሞ አጥፋ ማለት መብታቸው ገብቷል ማንንም ሰው አንተን ቪዲዮ ለቀርጾ ምናም ቢለቅ ደስ አይሉም ረሙን አሁን የሆነ ነገር ቢያረጉት ይደብራልና ለክናቸው ይያሰባሉ በዛ ላይ ደግሞ እንደዚህ የተወረባቸው ቁጥር የሚያገኙት ገቢ የሚሸጡት ሙዚቃ ብሩ ይቀንሳልና ለክናቸው ይያሰባሉ ራሙ በጣም ያጠፋውና ደሞ መጨጋጨቁ የህፃን ስራ ነው የሰራው ይያሰባሉ ገቢያቸው ነው እንጀራቸው ነውና ለቁጥር በዚህ በሶስት ጀስት አፍተር ካለ ላርጋ እንዲቀያየሩ ማለት ሶስት ነው በቃ ቤቱ ደግሞ ሶስት ኦኬ ሳውቲን እየፈታችሁ ማደንዘዘው ትኩረቱን ጠቅላላ ወስዶታል እዛ እኮ እየፈታ ሰዓት ከብ ፈቱታሉ አዩ አይደለ ቼንጅ አልተቀየረም አይ አስማ ደስ ይላል አሁን ትኩረቱን ይወሰደበት በቃ እዚህ ጋር ካርታ ያሳየው ምናው ካርታው ላይ ነበር ፎከሱ ሰዓቱን በለው አንድ አብዱ በቃ ውዝግብግብ የሚያረጋጋቸው አስማቶች እነሱ ያናደሩ ሴት ሁሉ አንድ አይደለም ምን የኪሳለው ብለሽ ወድሽኛል ባንድ ወርስ ብለተኛ ጊዜ አላጣስከኝ ደስ ይበልሽ ምን አረጋሽ ነው ግን ትፋቴ ምንድነው እንደክሪኝ እኮ ከትፋቴ ማራሉ ለከታይ ወይኔ ያለቀስኩ ቪዲዮ እንደሰራ ቢትፈልግ ያንጂ ሰዓቱን እንደዛ አልሽ እኔ አለ ሁለተኛ ተላክስም ብለሽ እንደዚህ አለ ስራሽ እንደገና
ፕሊዝ እርዱኝ እንድታይ ለሶሴ ወይም ለቤኪ አድርሱኝ ላይፍ ላይ ጠርቶ ያናግሩ ችግሯን ጠይቁልኝ እኔ ማታ ማታ እሷን እንደዚህ አስብ ያድረው ከዛ ወደ ጠዋት ተነስቼ ሁሉ ያለግዛለሁ እኔ እንደረስ መፈልጉ ካላቸው ይህን ቪዲዮ ሼር አድርጉ አድርሱ ለቤኪ ሱሴ እሺ በወር ሁለቴ ነው ያስለቀሰችው። በጣም ክፉ ናት፣ በጣም ባለጌ ናት። እንዴት በወር ሁለቴ ታስለቅሻለሽ? እንዲ አትረጁም እንዴ? እኔ ያለሁልህ ብለሽ ጭራሽ። በጣም ልብ ሰባሪ ነው። እናት አስር ብራለሽ? እናት አስር ብራለሽ? የለሽም? እንኪሽ አይዞሽ። እኔም እንዳንቺ ነበርኩ። ልሽ ያልፋል፣ ያልፋል። አሁን ለማኞች በጣም በጣም ከብደዋል። በቃ እንደዚህ ነው። የለህም አንካ በቃ ምና ፈረንጅ ጥበሽ እኮ ብር ስላለው ነው። እናንተስ ምን አላችሁ? መልኩም ጸባዩም ብሩም የላችሁም። ያለላሽ ዋት ዩ ኤክስፔክት። ለብሩ ግን አይደለም ልጅነታችሁ ታለኝ የሚያምር እሱ ብቻ አይደለም ጸባዩ። ቻጌ ዛሬ ቪዲዮአችን ይህን ይመስል ነበር። ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳረሱ። ኮመንቱ የእናንተ ነው። ኮመንታችሁን አስቀምጡ። የፈለጋችሁን አስተያየት መጻፍ ትችላላችሁ። ላይክ ካላደረጋችሁ ላይክ ማድረግ እንዳረሱ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉና ቀጣዩን ቪዲዮ ተጠባበቁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።